ያ በአሜሪካ ታዛቢነት የተካሄደ ስብሰባ ተቀመጣው ለሀገር የሚጎዳ ስለሆነ ተቋርጦ ከመጣን በኋላ ነው እንግዲህ ኢትዮጵያ በጠየቀችው መሰረት ወደ አፍሪካ ህብረት የተመለስ ነው። ከጥቂት ወራት በፊት ሱዳኖች በጎርፍ ተጎድተው ነበር። በተለይ ካርቱም ኃይለኛ ጎርፍ ነበርና እንዳጋጣሚ ወዳጅ ሀገር ነው በሚል በወዳጅነት መንፈስ ቶክን የሆነ እርዳታ ይዘን ሄደን ከሰባቱ ስብሰባዎች በሱዳን ወገን ሰባት ጊዜ ስብሰባው ተቋርጧል። ይሄ ማለት እንደው አማካይ በየወሩ ሲቋረጥ ነበር። የተለያዩ ቦታዎች ያሉት የሱዳን የተለያዩ ኃይሎች እያሉት ያለው ነገር ምናጤነው ነገር አለ። ከኢትዮጵያ ጋር ግንኙነቱን ማበላሸት አንፈልግም የሚል ስሜት አለ። ድርድራችን ግድቡ ላይ ብቻ ይሁን። ምክንያቱም ሌላው መንገድ 100% ያዛችሁ ስለሆነ እሱን ለቃችሁ ፍትሃዊ በሆነ መንገድ ተደራድረን ከፈፈላችሁን እንወቀው። በዚህ ባጭር ወቅት ከክረምቱ በፊት ማለት ነው በድርድሩ ላይ ምን ያህል ስምምነት መድረስ ይቻላል? ምክንያቱም ግብጽና ሱዳን ድርድሩን እንደ አዲስ የመጀመር ፍላጎት እያሳዩ ስለሆነ ማለት ነው ከክረምቱ በፊት ስምምነት ላይ መድረስ እንችላለን? የውሃ ሙሊት ስምምነት አያስፈልገውም። ሌላ ስምምነትም አንጠብቅም። ፉል ስቶፕ ጭምር ሃይፈን ጭምር በመቆጣጠር አንድም የኢትዮጵያን ጥቅም ሊነካ የሚችል ነገር እንዳይገባ በመከላከል ረገድ ያደረጉት ያለው እንቅስቃሴ በጣም የሚያኮራ ነው። አሜሪካ ቀጠናዊ ጉዳዮች ቃል አቀባይ አንድ ንግግር ተናግረው ነበር። እኛ የህዳሴው ግድብን ወደ ማደራደሩ ምን ሄደው ሶስቱም ማገሮች ከጋበዙንና ተስማምተው አደራድሩን የሚሉ ከሆነ ለሶስቱም ማገሮች ጥሩ ወዳጅነት ስላለን ገብተን ለማደራደር ዝግጁ ነን የሚል ንግግር ተናግረዋልና አምባሳደር ይሄ ምን አይነት አንድምታ ይኖረዋል?